ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንደተለመደው የተለያዩ መረጃዎች ይኖሩናል። የመጀመሪያው መረጃ የሚሆነው የመጀመሪያውና ሁለተኛው መረጃ የሚሆነው ጠቅላይ ሚኒስትሩን ይመለከታል። እንግዲህ የመጀመሪያው መረጃ የሚሆነው ጠቅላይ ሚኒስትሩን የሚመለከት ዛሬ እንግዲህ በጉጉት የሚጠበቅ ቃል በተግባር የሚል እዚህ ምስሉ ላይ የምታዩት አንድ አሪፍ ዶክመንተሪ በፋና የኢቢሲ እንደዚሁም በዋልታ በመንግስት ሚዲያዎች ይቀርባል። ከምሽቱ 3 ሰዓት ጀምሮ ከማክሰኞ ጀምሮ ትሬለሩ ተለቆ ነበረ። ጠቅላይ ሚኒስትሩን እንደምትባቸው በዚህ መልኩ ሳር ላይ ተቀምጠው ታይተዋል። ስለዚህ ይሄ ሙሉ ዶክመንተሪ ዛሬ ከ3 ሰዓት ጀምሮ በመንግስት ቴሌቪዥኖች ማየት ትችላላችሁ። እንግዲህ ይሄ ዶክመንተሪ ገና ከመለቀቁ በፊት በጣም ብዙ አነጋጋሪ ሆኗል። ጠቅላይ ሚኒስትሩ ምንድነው መሪ ናቸው ወይስ የቱሪዝም ሚኒስተር ናቸው የሚል የተለያዩ ጽሁፍ ሲጻፍባቸው ነበረ። ነገር ግን እሳቸው ያው እንደተለመደው ብዙ ጊዜ ፕሮጀክት ሲጨርሱ ራሳቸው ናቸው የእንጦጦንም እናስታውስ ከሆነ እንደዚህ ነበር የሚያደርጉት። በተያያዘ እንግዲህ ጠቅላይ ሚኒስትሩ በተደጋጋሚ ሰርግ ላይ ወይ ደግሞ የተጋቡ ሰዎች ፎቶ ሲነሱ በተለይ በእንጦጦና በዚህ በአንድነት ፓርክ እየተገኙ ማጀብ ጀምረዋል። የተለያዩ ቀልዶች የተቀለዱ ነው። እንደውም አንዳንድ ሙሽሮች ፎቶ የሚያነሷቸውን ሰዎች ራብይን አንዴ ያምጣልን እስከ ማለት ተደርሷል። በጣም በተደጋጋሚ ፎቶ እየተነሱ ነው። ትላንትናም ከኦሮ ኬንያታ ከኬንያው መሪ ጋር ሆኖ እንደዚህ በዚህ መልኩ እነዚህን እድለኛ ሙሽሮች አጅበዋል። ጠቅላይ ሚኒስትሩ እንግዲህ በተደጋጋሚ በእንጦጦ እንዲሁም በአንድነት ፓርክ ከህብረተሰቡ ጋር በዚህ መልኩ ከሰርገኞች ጋር ፎቶ ይነሳሉ። ብዙ ሰው ያው ምርጫው ስለደረሰ ለምርጫው አንጀት ለመብላት ድምፅ ለመሰብሰብ ነው ይላሉ። የተወሰነ ሰው ደግሞ አይ በተገቢው ምክንያት ያው ለህዝብ ያላቸውን ፍቅር የህዝብ ያላቸው ፍቅር ነው የሚሉ አሉ። ለማንኛውም አሪፍ ነው። በተለይ በሰዓቱ እዛ ጋር ሰርግ የምታደርጉ ከሆኑ እንደዚህ አይነት ነገሮች ማየት በጣም ያስደስታሉ። ጥሩ ማስታወሻዎች ናቸው። እነ ሳሮን አንድ ሚስጥር አውጥተዋል። እሱ ምንድን ነው? ኮሎኔል ደመቀ ያው አጎቷ እንደሆነ ተሰምቷል። በኢንስታግራም ገጿ ይህንን ፎቶ ለቃለች፣ ከአጎቴ ጋር የሚል ፎቶ ማለት ነው። እንደዚህ እስከዛሬ ድረስ ምንም የሚታወቅ አልነበረም። አሁን ግን ያው እንዲህ በግልጽ ታውቋል ማለት ነው። በመጨረሻም ምርጫው እየተቃረበ ነው። በጣም 12 ቀን አካባቢ ነው የቀረው ድምፅ ለመስጠት። እንደዚሁም ግድቡም ወደ መጨረሻው ደረጃ እየደረሰ ይገኛል። እንደዚሁም በጣም በአሳሳቢ ሁኔታ ላይ የሚገኘው የትግራይ ጦርነት ወደ ድርቅ ወደ ተለያዩ ወደ በጣም ከባድ ወደሆኑ ችግሮች እየተገባ ይገኛል። በጣም ወሳኝ ወር ነው ሰኔ ወር። እንግዲህ ሀገራችን ከዚህ ሁሉ ችግር ተሻግራ ምናያት ያድርግልን። ለሰዓቱ ያዝላችሁ መረጃ ይሄ ነው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ ይሁኑ። ዳግም እስከማገኛችሁ ድረስ ጤና ይስጥልኝ። በያላችሁበት ራሳችሁን ጠብቁ። የነገ ሰው ይበለን።